ሌላኛው characteristics of inclusive community ምንድነው characteristics? አንደኛው integrative and cooperative አብሮ የመስራትና ተዋህዶ አብሮ የመስራት ነገር አለ። ኢንተራክቲቭ ከሌሎች ኮሚኒቲዎች ጋር ከሌሎች ፒፕልስ ከሌሎች እንትኖች ጋር ኢንተራክቲቭ የሆነ ኮሚኒኬሽን መኖር። ኢንቨስትድ inclusive community are placed where both in the public and private sector committed resource for social and economic health well-being ማረጋገጥ አለበት። ኢንቨስትድ ዳይቨርስ የተለያየ ነው። የካራክተሪስቲክስ ነው። ኢንክሉሲቭ ኮሚኒቲ ዳይቨርስ ነው። ዳይቨርሲቲ አለ ኢንክሉሲቭ ኮሚኒቲ ውስጥ። ኢኩዊቴብል እኩል የሆነ ነገር አለ ኢንክሉሲቭ ኮሚኒቲ ላይ። ምንም ማንም አይበልጥም ማንም አያንስም። አክሰሰብል ኤንድ ሴንሲቲቭ ለሁሉም ተደራሽነት ነው። በቀላሉ እንትን ማለት ይቻላል። ፓርቲሲፓቶሪ ሁሉንም አሳታፊ ነው። ሴፍ ነው። እንደገና ደግሞ ሚንስ ሴፍ ነው። ከዛ አልቋል። አሁን ይሄ እነዚህ ስንት ናቸው? ወደ 8 ምናምን የሚጠጉ መሰለኛ። በጣም ካራክተሪስቲክስ ናቸው። ሶ እንትን ጥያቄ ማልፈው አሁን የምትጠየቁት ፈተና ላይ the characteristics of inclusive community ተብላችሁ ነው እንጂ የምትጠየቁት ምንም የኛው ተረድታችሁ ካለፋችሁ ይበቃችኋል። በቃ inclusive community ካራክተሪስቲክሱ ምንድነው? ይሄ አለው። ይሄን ከያዛችሁ በቂ ነው። ምክንያቱም ፈተና ላይ ከዚህ የሆነ የተመታ አስተማሪ ካልሆነ በስተቀር እንደዚህ ዲቴል ገብቶ ከዚህ አይነት ቻፕተር የሚያወጣ አይመስለኝም። ምክንያቱም ዩኒት 2 ላይ በደንብ እንትን ስለተባለ ማለት ነው። እና ብትጠይቁት እዚህ ዩኒት ላይ በእርግጠኝነት ነገራችሁ ምንድነው ሊስት ምናምን አድርጉ ወይም ደግሞ እንዴት ነው ካራክተሪስቲክስ ኦፍ ምርጫ ላይ ሊመጣ ይችላል ምናምን። ከዛ አንፃር በደንብ አንብቡት። ማለት ይሄን ያህል ዲቴል አትግቡበት እኔን ብላችሁ ማለት ነው። ምክንያቱም የትኛው ዩኒቨርሲቲ ፈተናዎች ላይ እንደዚህ አይነት ጥያቄ አይወጣም። ሌላኛው ምንድነው ሚንስ ኦፍ ስታብሊሽ ኢንክሉሲቭ ካልቸር ምንድነው? ኢንክሉሲቭ ካልቸር መገንባት ማለት ምን ማለት ነው? እና ኢንክሉሲቭ ካልቸር መገንባት ማለት ሪስፔክትፉል የሆነ ፊል ሪስፔክትድ የሆነ ቫልዩድ ያለው ቫልዩድ የሚሰጥበት የሆነ ድባቡም ያለው የኮሚኒቲ እንትኑ የሆነ ሪስፔክትፉል የሆነ በሊደርሺፕም ሊሆን ይችላል፣ በሊደርስ በማኔጀርስም ሊሆን ይችላል፣ በተለያዩ እንትኖች እኩል የሆነ አክሰሲቢሊቲ እንዲኖር ያለው ማለት ነው። መገንባት ማለት ያንን መገንባት ማለት ነው። ሪስፔክትን መገንባት ማለት ነው። ኢንክሉሲቭ ካልቸር መገንባት ማለት ዲስክሪሚኔሽን ማስወገድ ኢንክሉሲቭነስን ማሳደግ ማለት ነው። ኢንክሉሲቭ ካልቸር መገንባት to create inclusive culture in everyone feels they belongs in comfortable expressing their uniqueness የራሳቸውን ልዩነት comfortably express ማድረግ እንዲችሉ ያደርጋል ኢንክሉሲቭ ካልቸር። እና ይሄንን ለመፍጠር እንደዚህ አይነት ኮሚኒቲ እንደዚህ አይነት ፊሊንግ ሊኖር ያስፈልጋል። the four keys inclusive leadership behavior maybe ይሄንን ያዙት። ምንድነው የኢንክሉሲቭ ሊደርሺፕ ቢሄቪየሩ ምንድነው? ፎር ኪስ አለ። አንደኛው ኢምፓወርመንት ማለት ኢንካሬጂንግ ማበረታታት፣ ሁለተኛው አካውንታቢሊቲ ተጠያቂነት፣ ሶስተኛው ካሬጅ እንትን ነው ድፍረት ምናምን መሰለኝ። ይሄ ወኔ ምናምን የሚባለው ነገር ማለት ነው። ሂዩሚሊቲ የሚባለው ከጥፋት መማር ምናምን ነው። እነዚህ የሊደርሺፕ ቢሄቪየር ናቸው። እነዚህ አራቱ አንደኛ ኢምፕሎይውን ሌላውን እንትን ያደርጋል ኢንካሬጅ ያደርጋል። ሁለተኛው ተጠያቂ ነው፣ ተጠያቂነት ይሰማል፣ አካውንታቢሊቲ ያለው። ሶስተኛው ደግሞ ደፋር ሪስክን መውሰድ ይችላል። ሌላኛው ደግሞ ከጥፋቱ የሚማር ነው። ሁሌ እኔን ልክ ነኝ የሚል አይደለም። how inclusive culture establish እንዴት ነው የሚገነባው? ይሄኛውን ርዕሱን ብቻ ያነበብኩ ነው ነገርያችሁ ማልፎ። ምክንያቱም እርግጠኛ ነኝ ከዚህ በኋላ አሁን ያለውን ምንም ፈተና ላይ አትጠይቁት ጀስት አውቃችሁ እንድታልፉ ከሚለው አንፃር ነው። ምክንያቱም ይሄ ምንም ከዚህ በፊት ዩኒቱ ላይ በደንብ ያወራ ነው ስለሆነ ማለት ነውና አንደኛው ምንድነው 5 stages። የመጀመሪያው ምንድነው considering what you want to achieve and what benefit will be። ምንድነው ምን አይነት ነገር ነው አቺቭ ማድረግ የምትፈልገው፣ ምንድነው ጥቅሙስ የሚለው ነው። ስታብሊሽ ለማድረግ የመጀመሪያው ዋናው ምንድነው አቺቭ የምታደርገው፣ ሁለተኛው ከዛ በኋላ ምንድነው ጥቅሙ። ሁለተኛው ደግሞ undertake an inclusion reviews of your work place። ኢንክሉሲቭ ካልቸር እንደዚህ ሪቪው ማድረግ መገምገም አሴስ ማድረግ
እና ሪቪዊንግ ላይ ከምን አንፃር ነው እንትን ዴሞግራፊክስ ኦፍ ዩር ኦርጋናይዜሽን ዴሞግራፊክስ ማለት ህዝብን መሰረት ያደረገ ወይም ያለውን ኢምፕሎይ ኮሚኒቲውን ያለውን ሰዎችን መሰረት ያደረገ ግምገማ ካስተመር ቤዝድ ደመኛን ምክንያቱም ይሄ ግምገማ ሲደረግ ሳላሪ አሪፍ ይከፈላችኋል ወይ እንደዚህ አይነት ዲስክሪሚኔሽን አለ ወይ ይሄ ከታች የተብራራው እንደዛ ነው ሁሉ ዩር ፎርማል ፖሊሲ ኤንድ ፕሮሲጀር መደበኛ የሆነ ፖሊሶችን ራሱንም መገምገም አለበት ሌላኛው ሶስተኛው ለመገንባት how to ለመገንባት የመጀመሪያው ሶስተኛው ምንድነው decide where work is needed and create an action plan ያው ምንድነው የሚያስፈልገው ወደ ተግባር መግባት አለበት ፕላን ከተደረገ በኋላ ወደ ተግባር መግባት አለበት ከላይ እንትን ያለው ማለት ነው ሶ የት ቦታ ነው የሚያስፈልገው ከዛ በኋላ ወደ አክሽን መገባት አለበት ይላል እዚህ ጋር ከታች ያወራል ማለት ነውና ሶ ዛሬ ትኩረት አለው actively involve all employees consultation and participation ግምገማዎች መመካከር ምናምን ዝም ብሎ ወሬ ነው እዚህ ጋር ያለውን አመባችሁ የምትረዱት ነው building a culture of inclusion and respect ensure organization core value include commitment to equal human rights ያወራነው የተለየ ነገር አይኖርም እዚህ ጋር በደንብ አይቻለሁ የተለየ ነገር የለውም ስለዚህ አመባችሁ ተለፉት ማለት ነውና create extend or improve the policy on equal and human rights make sure that other policy are equally proved take immediate action to address tackle discrimination harassment bullying ይሄን ነገር ማስወገድ discrimination harassment bullying በቃ መሰደብ ምናምን እነዚህ መገለሎችን ማስወገድ ensuring organization core value included commitment to equally human rights ተመሳሳይ ተደጋጋሚ ነው ስለዚህ ይሄን አምታነቡት ነው የሚሆነው ሌላኛው communicate the plan with staff ከስታፍ ጋር ማውራት መመካከር put the plan interaction ስለዚህ አብሮ ማውራት ነው በራሱ ብቻ ይሄ ሊደርሺፕ ላይ ያለው ሰው ይወስኖ የሚያመጣው ነገር ሳይሆን አብሮ ቢያወሩ ትንቢሉ ይሄ የሚያወሩበት ወይ አለ የመጀመሪያው ስታፍ ሰርቬይ ስታፎች የተሰበሰበ የሆነ ዳታ ምናምን ሊሆን ይችላል ከዛ አንፃር ሌላኛው ወይም ደግሞ ኩዌሽነሪዎች ሊሆኑ ይችላሉ ምናምን ከዛ አንፃር እንትን መታየት አለበት ፎከስ ግሩፕ provide more opportunity for in-depth consultation and debate with a smaller number of employees focused group የሆኑ ግሩፕን ፎከስ ያደረገ በግሩፕ አርጎ ምናምን እንትን ማድረግ በስሞል ነምበር ኦፍ ሰብ ግሩፕ ምናምን ፈጥሮ መስራት engagement with employees network ከሌሎች እንትኖች ጋር ኔትወርክ engagement ሊኖር ያስፈልጋል review and mentor ቅድም ያወራነው ሜንተሪንግ ምን ማለት እንደሆነ አውርተን evaluate the plan impacts use that we what you find to plan the future's actions እና ይሄኛው መስላል ማለት ነው 10 characteristics of inclusive organization ቅድም characteristics of inclusive community ብለናል አይደለ አሁን ደግሞ ምንድነው inclusive organization characteristics ምንድነው የሚለውን ስናወራ የመጀመሪያው accept diversity and inclusion as a way of life diversity እና inclusion የሚባለውን ነገር ልዩነትንና እንደ way of life አንድ የህይወት እንትን ማየት አለባቸው it evaluates individuals group performance on the basis of observable and measurable behavior and competence ካላቸው ስኪል እና ካላቸው ብቃት አንፃር ይመዝናል ኦርጋናይዜሽን እንጂ ባላቸው የዲሴቢሊቲ በልዩነት እና አይደንቲቲ እና አይወስንም it operates under transparent policy and procedure ግልጽ የሆነ ፖሊሲ እና ፕሮሲጀር ያስፈልጋል ቅድም የተባልነው ከአብሮ ከስታፍ ጋር ውይይት አርጎ ምናምን እዛው የሚያልቅ ሂድን የሆነ ነገር መኖር የለበትም it consistent ቋሚ የሆነ interaction with everyone ከሁሉም ጋር interaction ሊኖር ያስፈልጋል ቋሚ የሆነ interaction it maintains a learning culture maintain ማድረግ create ማድረግ it has comprehensive and easily accessible system conflict resolution at all level conflict በሚፈጠርበት ጊዜ comprehensive የሆነ ሰፊ የሆነ and easily accessible የሆኑ ሲስተሞችን መዘርጋት የሚባለው ነገር ማለት ነው
ቶሎ መፍታት it recognizes that it's a part of community that it serves recognize ማድረግ አሁን ይሄንን ልጠይቁት ይችላል characteristics of inclusive organization inclusive community characteristic ምንድነው ወይም ደግሞ which one of the following is inclusive organization ይልና ከላይ ያለው inclusive communityንም ጨማምሮ ያመጣና ምረጡ ምናምን ወይም odd which one is odd ያው different ማለት ነው እሺ it lives in mission in the core value ሚሽንን ወይም እነዚህ ሚሽኖችን መሰረት ያደረገ እና ሴቶችን መሰረት ያደረገ በዛም መልኩ ነው የሚሰራው ኦርጋናይዜሽን ሌላኛው ደግሞ it values earning privilege values earning privilege የሚባለው ይሄኛው ለሰዎች ቦታ የሚሰጠው ቦታ ለከስተመር ወይም customers are treated with respect regardless of their socio-economic status or class ካላቸው ክላስ ወይም ስታተስ ካላቸው ቦታና ወይም ካላቸው ሌቭል ሳይሆን መታየት ያለበት regardless እሱን ወደዛ አድርገን ባላቸው ሁማኒቲ ፐርሰናሊቲ ወይም ሰው ስለሆኑ ብቻ ያላቸው የሚሰጠው ቦታ እንደዛ መሆን አለበት ኦቨር earned privilege የሚባለው የሱ ተቃራኒ ኦቨር በሱ ላይ ማለት ነው ቫልዩ ሴቶችን መገንባት it's accepts and embrace change accept እና embrace ልዩነቱ ምንድነው ግን ልዩነት ይኖረዋል በርግጥ accept ማድረግ ነው embrace ማለት መያዝ መቀበል ምናምን ነው አይደል embrace እና ለማንኛውም ለውጥን መቀበል ለውጥ መኖር አለበት ለውጥ change is inevitable ማይቀር ነው ለውጥ ማይቀር ነገር ስለሆነ መኖር ያለበት ግድ ስለሆነ ከዛ አንፃር ይሄ ነገር ሊኖር ያስፈልጋል ኦርጋናይዜሽን ላይ ለውጥ ከሌለ በጣም ከባድ ነው የሆነ በቦታው የሆነ ሆልድ ሆኖ የሚቀጥል መሆን የለበትም inclusive value ምንድነው ኢንክሉድ የሚያደርገው የሚለውን እንመለከት inclusive values ማለት inclusive ሴቶች አካታች ሴቶች ምንድናቸው inclusion is the most important step putting inclusive values into action inclusive ሴቶችን ወደ ተግባር መቀየር ማለት ነው inclusion ማለት በራሱ so እንደዛ ነው መታየት ያለበት the 7 pillars of inclusion መሰረታዊ እነዚህ የሚባሉት inclusion ምንድናቸው ግንድ የሚባሉት ማለት አንደኛው አክሰስ ተደራሽነት ሁለተኛው አቲቲዩድ አስተሳሰብ ሶስተኛው ቾይስ ምርጫ አራተኛው ፓርትነርሺፕ አብሮ መስራት ወይም ይሄ ሼሪንግ ምናምን የሚባለው አምስተኛ ኮሚኒኬሽን ስድስተኛ ፖሊሲ ሰባተኛ ኦፖርቹኒቲ እነዚህን ያዟቸው በመበላችሁ ይዛችሁ ለፉ ምን ማለት እንደሆነ ዲፋይን ምናምን አትባሉም በእርግጠኝነት ማለት the 7 pillars of ልትጠይቁ ትችላላችሁ ይሄን maybe values are እነዚህ ማለት ሴቶች ማለት እነዚህ ሴቶች ኢንክሉዥን ሴቶች are fundamental guide and prompt to action ወደ አክሽን የሚገፋፋና ፋንዳሜንታል ቤዚክ የሆነ መሰረታዊ የሆነ ጋይድ መርሆ they spurs us forward give us ይገፋናል ወደ ምን sense of direction of define the destination ይገፋናል እና inclusive values ምን ኢንክሉድ ያደርጋል ይሄንንም ልትጠይቁ ትችላላችሁ inclusive values are ምንድናቸው inclusive values የሚባሉ appreciating diversity equality equity equality እና equity ያው ዲዩቱን ታውቃላችሁ equality እኩልነት ነው equity ደግሞ justice ወይም respect አይደለም correctness ማለት ነው ሌላኛው ደግሞ cooperativeness participation community and sustainability are example of inclusive values example of የሚባሉት እዚህን ኢንክሉድ ያደርጋል appreciating diversity equality እነዚህ አሁን ከታች የሚጠቀሱት ማለት ነው እዚህ ጋር ያሉት በሙሉ አንድ ላይ የተጣመሩ ናቸው the frameworks of inclusive values የሚባሉት ናቸው እና እዚህ right participation wisdom ምናምን እነዚህ የተገናኙ ናቸው ሁሉም ማለት ሁሉም የተጣመሩ ነገሮች ናቸው እና እንዴት መኖር አለብን በሚለው በዚህ አይነት መልኩ መኖር አለብን
ሌላኛው ኢንዲጂነስ ኢንክሉሲቭ ቫልዩ አገር በቀል የሆኑ ቫልዩስ ኤንድ ፕራክቲስ ሴቶችና ፕራክቲሶች ምንድን ናቸው? ይህን ብታዩትም ችግር የለውም ምክንያቱም ከዚህ ብዙ ምንትላቱ ይችላላችሁ ግን ጀስት እናንብብ ከተባለ እናወራለን። The term indigenous refers to the better understanding of respect for indigenous culture developed as enriched appreciation of existing culture heritage ይሄኛው ከዛ አንፃር መታየት አለበት። ይሄኛው ካልቸር ሄሪቴጅ የሚባለው ያለውን ሄሪቴጅ ወይም ያለውን ካልቸር ያለውን ባህል አገር በቀል የሆነውን ባህል ሪስፔክት ማድረግ ቤተር አንደርስታንዲንግ መኖር አለበት። ኢንዲጂነስ way of knowing were often discounted in the discrete ይሄኛው ወሬ ነው። ብዙም ቦታ አንስተው ለዚህ እና በፊት ይሄንን አሁን ቲዩቶሪያል ለመስራት ይሄንን ሳነበው ተደጋጋሚ ነገር ነው የሚበዛበት እና ለምን እንደሚያስተምራችሁም እርግጠኛ አይደለሁም። ይሄንን ነገር ይሄን ፓርት ማለት ይሄን ፓርት እናንተ አንብባችሁ ተውት የሚባል ነው እንጂ ይሄ ለፈተና ምናምን የሚሆን ቦታ አይደለም። እኔ እንደሚታየኝ ከሆነ እና እርግጠኛ ነኝ ፋይናል ሲወጣ ምናልባት ይሄን ትኩረት አያደርግም እና ብዙ እዚህ ላይ ትኩረት አታድርጉ። ጊዜያችሁን እዚህ ላይ ምንም አታጥፉ። ካራክተሪስቲክስ ኦፍ ኢንዲቪጁዋል ኢንክሉዥን ኦርጋናይዜሽን ምንድን ነው? ካራክተሪስቲክስ ኦፍ ኢንክሉዥን ኮሚኒቲ ምንድን ነው? ኢንክሉዥን ካልቸር ምንድን ነው? ኢንዲጂነስ ካልቸር ኢንዲጂነስ ኢንክሉዥን ምንድን ነው? ካወቃችሁ በቂ ነው። ዲቴል ያህል መጨነቅ አይገባችሁም እዚህ ላይ ማለት ነው። ዩኒት 3 እና ወይም ዩኒት 2 ላይ ነው በደንብ ዩኒት 1ም በደንብ ያው ዩኒት 1 ኦሬዲ አልፋችሁታል መሰለኝ። እና ሌላኛው ኢንዲጂነስ ፒፕል ኢንቱ ኦል አስፔክት ኦፍ ይሄኛው ከዚህኛው የቀጠለ ነው አይደል? ሶሪ እና ፊቸርስ አሉ። አሁን ኢንክሉዥን ኢንዲጂነስ ኢንክሉዥን ዲፋይንድ አስ ኦርጋናይዜሽን ስቴት ዛት ኢዝ ኢምብሬስድ አስ ካልቸር ኖርም። ይሄ ካልቸራል ኖርም የሚባለው ይሄ ባህላዊ የሆነ ልማድ አለ አይደል? ኢምብሬስ ያደርጋል። እዛ ላይ ቼንጆች ይኖራሉ እና እነዚህ ነገሮች ኦርጋናይዜሽን ስቴት ከዛ አንፃር ነው ዲፋይን የሚደረገው። ኢንዲጂነስ ካልቸር የሚባለው እዛው ኮሚኒቲ በቀል አገር በቀልም ኮሚኒቲ በቀልም ማለት አገር በቀል ሲባል ኢንዲጂነስ የሚባለው በኮሚኒቲ ነው የሚያምረው ሁሉ ነገር ከዛ አንፃር ነው የሚታየው ማለት ነው። እና it is where leadership and employees are welcoming of indigenous people. They are experienced in the outlook where diversity is valued, the spirit of reconciliation እርቅ ምናምን የሚባለው ነገር has even been embraced in the call to actions have been acted on the meaningful ways. meaningful የሆኑ ወይዎች በሚኒንግፉል በሆነ ወይ መታየት አለበት እነዚህ ነገሮች አሁን ከላይ የተጠቀሱት ነገሮች ማለት ነው። ሌላኛው መገለጫዎች ምንድናቸው? ፊቸርስ ኦፍ ኢንክሉዥን ኢንዲጂነስ ኢንክሉዥን የሚባለው የመጀመሪያው ኢንክሉዥን has been embraced as a core competency and embedded into organization culture. ኦርጋናይዜሽን ካልቸር እና ያማከለ መሆን አለበት ኢንክሉዥኑ ማለት ነው። ኢንክሉዥን ይሄኛው ኢንክሉዥን ማለት ኢንዲጂነስ ኢንክሉዥን ፊቸሩ ምንድነው? ኢንክሉዥን has been embraced a core competence embedded into organization culture. በኦርጋናይዜሽን ካልቸር ላይ ሌላውንም embedded የሚያደረገ ካልቸር ኮምፒተንሲ ኮር ኮምፒተንሲ እና embedded into organization culture ያማከለ መሆን አለበት። Companies share their organization experience and achievement with inclusion and explain how it helps their performance. ኤክስፒሪየንስ ሼር መደራረግ ኦርጋናይዜሽኖች እና ኢንዲጂነስ ኢንክሉዥን የሚባለው ከዚህ አንፃር ፊቸሩ ይሄን ይመስላል። እና human rights and responsibility are promoted and respected. ሪስፔክት ማለት ይደረጋሉ ፕሮሞት ይደረጋሉ ሪስፖንሲቢሊቲዎች እና ተጠያቂነታቸውና ራይታቸው መብታቸው ፕሮሞት and ሪስፔክት ይደረጋል። በኢንክሉዥን ኢንዲጂነስ ኢንክሉዥን ላይ employees are free of concern related to the basic equity issue. free የሆነ concern በኢኩዊቲ ኢሹ ከኢንጀስቲስ አንፃር አላቸው። comprehensive indigenous procurement recruitment and corporate social responsibility strategies have been
developed as a part of enterprise-wide coordinate approach. ግዥነትም ከምልመላም አንጻር ኮርፖሬት ሶሻል ሪስፖንሲቢሊቲ ሌላውን የሚጠቅም ራሳችንን ለመጥቀም የሆነ ነገር ስናደርግ ሌላውንም የሚጠቅም ሌላውን የሚጎዳ መሆን የለበትም። ለምሳሌ ቢልዲንጎች ሲሰሩ አጠገባ ያለውን ቤት አፍርሶ ምናምን ወይም ደግሞ አጠገባ ያለውን ኮሚኒቲ አሁን ብዙ ጊዜ ደን ተመንጥሮ ምናምን ብዙ ጊዜ ወይም ደግሞ እርሻ ላይ ምናምን ተግዢ ተደርጎ ወይም ደግሞ ምናምን ነው ብዙ ጊዜ ቢልዲንጎች ምናምን የሚሰሩት አይደል? ሌላውን የማይጎዳ መሆን አለበት። ኮሚኒቲ የማይጎዳ መሆን አለበት። ለኮሚኒቲም ጥቅም መስጠት አለበት ያ ነገር ሲሰራ እና እንደዛ ነው ኮርፖሬት ሶሻል ሪስፖንሲቢሊቲ የሚባለው። ብዙ ጊዜ ሰምታችሁታል አይደል? ሲሳር ምናምን ሲባል እዚህ ላይም ከላይ አለ እንደ ያለ አይመስለኝም፣ ግን ብዙ ጊዜ ይነገራል። ይሄ እንትን ላይ ምንድነው ሾው አለ ብቻ እና ኢንዲጂኒየስ peoples are employed and retained in all areas of organization, including the senior leadership, the executive position. Now, በሁሉም ኦርጋናይዜሽን ላይ indigenous peoples are employed ይቀጠራሉ፣ መቀጠር አለባቸው። retained all areas of organization, including senior leadership and executive position. ኤክስኪዩቲቭ ፖዚሽን ላይ ያሉ አመራር ላይ ያሉ ሰዎች ኦርጋናይዜሽን ኢን ኦል ኢንዲጂነስ የሆኑ ፒፕሎችን ኢንክሉድ ማድረግ አለባቸው ነው። there are significant revenues jobs gained by indigenous people and businesses through the organization and the supply chains. ጆብ እና ይሄ ጥቅሞች የሚያገኙት እንትን indigenous people business through organization supply chain indigenous people ለሁሉም ተደራሽነት የሆነ ከኦርጋናይዜሽንም አንፃር ሲግኒፊካንት የሆኑ ሬቨኒው እና ጆቦች በኢንዲጂነስ ፒፕል የሚያገኙት የኢንዲጂነስ ፒፕሎች በቢዝነስም ሊሆን ይችላል በሬቨኒው እና ጆብ አንፃር መታየት አለበት ማለት። ኢንዲጂነስ ኮሚኒቲ sustainable gain have been realized are a result of the relationship built between the companies and the community. High level of indigenous employees engagement are seen and experienced in the organization. A high level of indigenous employee engagement የሚባለው ይሄ ኢንዲጂነስ የሆኑ ተቀጣሪዎች ውህደት ወይም አብሮ መስራት ኢንጌጅመንት ማለት ያካታችነት ነገር ሲን አስ ኤክስፒሪየንስ ኢን ዘ ኦርጋናይዜሽን በሃይ ሌቭል በከፍተኛ ደረጃ በኦርጋናይዜሽን ላይ ኤክስፒሪየንስ መደረግ አለበት። ኢንዲጂነስ ኤምፕሎይ ኢንጌጅመንት ይሄ እንደዛ አንፃር ነው የሚታየው። ሊደርሺፕ has put into the place resource needed to sustain indigenous inclusion strategy and it may have introduced an inclusion policy framework or statements. Leadership ነው። Indigenous inclusion is integral to the mission and the vision of organization. ቁርኝነት አለው ከሚሽን ከተልእኮና ከራእዩ ጋር ከኦርጋናይዜሽን ራእዩና ተልእኮ ጋር ኢንተግሬትድ ነው፣ ተገናኝነት አለው። ይሄንን አንብቡት ለራሳችሁ። the 7 stage ሞዴል ይሄ ብዙም ጠቃሚ ነገር አይደለም፣ እናልፈዋለን። ኢንክሉሲቭ ፕራክቲስ ይሄ ራሱ የተደጋገመ ነገር ነው፣ ግን ያው የሚጠቅማል ብዬ ስላሰብኩ ነው ማወራው። ኢንክሉሲቭ ፕራክቲስ are about the attitude, approach, strategy, talent to ensure that people are not excluded and isolated. ይሄን በዚህ በዩኒት 3 በዩኒትም 50 ጊዜ ያወራነው ነገር ነው። attitude ከአፕሮች ከስትራቴጂ ታለንት to ensure that people are not excluded or isolated. excluded አለመሆናቸውን ኢንሹር ማድረግ ነው። እንትኑን በማስተካከል attitude ምናምን በማስተካከል it means supporting diversity by accepting welcoming people's diverse difference, promoting equality by equal opportunity for all. equal የሆነ opportunity ለሁሉም በማመቻቸት welcoming people የሆነ community በመፍጠር ነው ይሄ ነገር የሚፈጠረው። in addition inclusive practice involves have understanding of the impact of discrimination, inequity, social exclusion have
can have on the individuals በተጨማሪም ደግሞ እንዲረዱ ማድረግ ነው ምን ያህል ኢምፓክት እንዳለው ይሄ ዲስክሪሚኔሽን ማግለል ኢንኢኳሊቲ እኩልነት እኩል ያልሆነ ኤክስክሉዥን ማግለል መገለል ኤክስክሉድ መደረግ ምን ያህል በኢንዲቪጁዋል ላይ ያለው ኢምፓክት ምን ያህል እንደሆነ መረዳት አለባቸው በማስረዳት ኢንክሉሲቭ ፕራክቲስ ያ ነው አንዱ ሌላኛው having an understanding of this ensure appropriate personal care support can be given understanding ይሄንን ነገር appropriate personalized care እንዲኖር understanding of this ensure ማድረግ እንዲችሉ support can be given መስጠቱ support ይሄ እርዳታ ተሰጥቷል ወይ የሚለው ነገር ላይ እንትን ማድረግ እንዲችሉ መደረግ አለበት enables the individual to develop self respect and self worth all maintained value roles in society and environment surrounding them self respect self worth ለራሳቸው የሚሰጡት ግምት improve ማድረግ enable ማድረግ ነው inclusive practice የሚባለው when we compare inclusive practice with practice which exclude an individual inclusive እና exclusive practiceን ላይ ያለ በኢንዲቪጁዋል የሚደርሰው inclusive እና exclusive practiceን compare ሲደረግ inclusive practice given an individual more confidence ይሰጠዋል ማለት ነው ከዛኛው ጋር ሲነጻጸር ይሄ ግልጽ ነው ማለት አንድ ሰው ኤክስክሉድ ቢደረግ ነው ወይስ ኢንክሉድ ቢደረግ ነው ቢገለል ነው ወይስ ኢንክሉድ አብሮ እንትን ቢባል ቢካተት ነው ኮንፊደንስ የሚኖረው ይሄ ግልጽ ነው ብዙ እንትን ማለት አያስፈልግም መመሰጥም ለዚህኛው አስፈላጊ ነገር አይደለም እና it gives them the option to input with the care they are having as they are being given the opportunity to do so ብዙ ነገሮችን ማድረግ እንዲችሉ opportunity ይከፍትላቸዋል in the long run this could improve the service user health as they still have a confidence in the careers ከላይ አወራነው practice that excluded service user could have consequences or their own health for example if they spoke English አንድ ሰው እንግሊዘኛ ፑር እንግሊዘኛ ቢኖርውና ከሌላ ሰው ጋር ኮሙኒኬት ማድረግ እንትን አይልም ፑር እንግሊዘኛ ቢኖርው እንትን ለማድረግ ኮንፊደንስ አይኖርውም በዛ ምክንያት ያለው ነው ፊሊንጉ ተሰምቶት ሊታመም ይችላል ምናምን ከዛ አንፃር ነው ሄልዝ ምናምን ኮንሲኩዌንስ ያለው ኤክስክሉድ የሚባለው ነገር ማለት ነው እና በጣም ሄልዝ ላይ በጣም ችግር አለው ይሄ መታየት አለበት ምክንያቱም አውርተናል ሄልዝ ላይ እንዴት ችግር እንዳለው ሜንታሊም እንትን ላይ ማለት ነው inclusive practice in education are based on 7 principles መርሆች በእነዚህ 7 መርሆች ይመራል የመጀመሪያው diversity enriches strengthens all community አንደኛው ሁለተኛ all learners different learners styles achievement are equally valued respected and celebrated by society በሚለው ተኩት all learners are enabled to fulfill their potential by taking into account individual requirements and needs እነዚህ ነገሮች አንብባቸው በጣም ቀላል ናቸው ለዛ ነው ይሄን ያህል ማስረዳት አይጠበቅም እየተረጎምኩ መሄድ እንዳይሆነብኝ ነው እነዚህ የምታውቁት ቀላል ነገር ናቸው ብታነቡት የምትረዷቸው ናቸው benefit of inclusion practice ምንድነው ጥቅማቸው አንደኛ friendship ሁለተኛ increase social initiation relationship and networks peer roles models for academic ምናምን አንብባቸው እነዚህ ቀላል ናቸው ዩኒት 4 ይመስላል ዩኒት 4 ላይ ብዙ ትኩረት አታድርጉ ይሄን ያህል የሚከብድ ቦታ የለውም ዩኒት 2 እና ዩኒት 3 በደንብ እንትን ካላችሁ ዩኒት 4 የሚከብድ ነገር የለውም ሶ ዝም ብላችሁ የምታነቡት ነው ቅድም የነገርኳችሁን ፓርት ካራክተሪስቲክስ ቅድም በደንብ ነገራችሁ ካራክተሪስቲክስ የሚለውን ያዙ ካራክተሪስቲክ ኢንክሉዥንም ኮሚኒቲም ከኦርጋናይዜሽንም 10 ያልናቸው የለ ኦርጋናይዜሽን ላይ ያኛው ላይ ደግሞ 8 ነው መሰለኝ ያልናቸውን ኢንክሉዥን ካልቸር ምንድነው ኢንክሉዥን ኢንዲጂነስ ካልቸር ምንድነው ሚናውን ያዙት ከዛ አንፃር ከዛ ያለፈ ብዙ ማትጨነቁበት ማንበብ ከፈለጋችሁ አንብቡት እና ዩኒት 4 ይሄን ይመስላል ዩኒት 4 አጭር ነው አጭር አድርገን ያቀረብነው ሶ ስለዚህ ያው በሁለት ክፍል ነው ያለቀው እና ስለተከታተላችሁ እናመሰግናለን በቀጣይ በሌላ ቱቶሪያል እስከምንመለስ ድረስ ቻናላችንን ሰብስክራይብ አድርጉ ኮሜንት ማስቀምጡልን የሚሰራላችሁን አሁን እየተማራችሁ ያላችሁት በዩኒቨርሲቲ ይለያያል መሰለኝ እንደሰማሁት ከሆነ
እና ብቻ ኮመን ሁሉም ቦታ ተደራሽነት እንዲኖር ኮመን የሆኑትን ነው የምንሰራላችሁ። በቀጣይ እስከምንገናኝ ድረስ ቻናላችንን ሰብስክራይብ አድርጉ።